سينما امبير في اللفيت قطر بلد أراد كيلو من اللي اكتمرت بيت في اللفيت كلوز سيتي يون دوش الباسات بأمريت دبي بأبو إل كأبو جرا غراند هوتير جربا يأتيوبيا أرنقوادي ريستورانت تكفتة بأند جيزي سمانيا سووچين أندلا قوم يستناقد لهم ستيوبيا ويانيسرات دلي فتر مجرس تازو براسو ترانسپورت بيت درس يميامتا ماكياتو شايبوناو زاو إثيوبيا يالون راسون كوچ انجرا سوستكيز بأسر درامي شدال مكينا ماكوميا التاسبو بنزانو دوباي أبودابي هلاجو وي كملاو عالم وده دوباي يمتمتو إثيوبيا مجرس يسفلقاجو بكتتا وده إثيوبيا عرنقوادي ريستورانت بكبلو تدست هلاجو Golden Plate Restaurant. ያገሩ የምግብ ጣዕም ካለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት Golden Plate Restaurant. ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ ቢዝነስ ክላስ ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ ርሶን ምድር ላይ በምግብ ላይ አንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ Golden Plate Restaurant ይጠብቆታል። Golden Plate Restaurant. ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ ዝግ ነው ቦታ ለመያዝ ይደውሉ 0952255555 ይምጡ በምግብ ይንደላቀቁ ጎልደን ፕሌት ሬስቶራንት
ቢዩቲ ባይ ጆሲ ቨርጂኒያ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕ እና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል። ያሳምራል፣ ያስውባል። የሚገርም ሂዩማን ሄር በተመጣጣኝ ዋጋ ያከፋፍላል። ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን። ስለውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ ተመስገን ሲነጋ ደስ ይለኛል። የነገንም ተስፋ ይበታል። የጠዋት ሰው ነኝ እኔ። ነገ ለመገንባት በቀጥታ በኦንላይን የአይቲ ትምህርቴን እየተማርኩ ነው። አይቲ በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ፣ እናንተ ደግሞ የተለያዩ አማራጮች አላችሁ። ዛሬ ምን እንደሆነ ይመስገቡ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት